እኔ እስከ 7 ወር ድረስ ለኔ ጥሩ ፊሊንግ ነው የሚሰማኝ፣ የጤንነት ስሜት እና ይመስለኛል። በዛ ጊዜ እኔ የጓደኛዬ ሰርግ ነበር የ7 ወር ላይ አካባቢ እና እሷ ጋር ሰርግ ላይ እንደ ነገ ሰርጉ የማታ ጥልም እንትን የሚባል ነገር አለ። እዛ ላይ እንትን ቀመስ አረኩኝ ብርዝ። ከዛ በኋላ ነው ሰለሊቱን እያስቸገረኝ መጣ። እሱም የለም 7 ወር ከ13 ቀን አካባቢ በቃ። ከዛ ያ ብዙ ችግሮች ተፈጠሩ። እስከ 7 ዓመት ድረስ በጣም ትቸገር ነበር። እስከ 7 ግን ያው ምንም የምንነግርሽ የለም። በጣም ከባድ ነው። በጣም ብዙ ፈተናዎች ነበሩ። በጣም በቃ ለእግዚአብሔር አሳልፈን ስንሰጥ ነው እኔ ለሰው የምመክረው፣ በቃ ጥንካሬና ለእግዚአብሔር አሳልፎ መስጠት ነው በቃ። ከዛ እኔ እና እሷ በር ላይ ሆስፒታል ውስጥ አልጋ አንድ ክፍል ነው፣ ቤድሩም እዛ ተኝታለች። እንግዲህ ነገ መሄዴ ነው እንደት በርቺ ምናምን እያልኩ አወራለሁ። እንግዲህ እሷም እንግዲህ ለፋን፣ ከዚህ በላይ ምን እናድርግ? ሞትም ከመጣ እንግዲህ መቀበል ያለብን እኔ ያለመኖሬ ጨንቆኛል ስትል፣ እሷ ቀና ብላ ኧረ እኔ አልሞትም። ቀና ብላ እኮ እኛ የተኛሽ መስሎናል። እኔ እኮ አልሞትም የምሞትም። እንዴት እንደደነገጥን አይን ስላንቺ አይደለም ና ያውቃለሁ እኔ ስለ ነው የምታወርት። እስከ 7 ዓመት ድረስ በጣም ትቸገር ነበር። እስከ 7 ግን ያው ምንም የምንነግርሽ የለም። በጣም ከባድ ነው። በጣም ብዙ ፈተናዎች ነበሩ። በጣም በቃ ለእግዚአብሔር አሳልፈን ስንሰጥ ነው እኔ ለሰው የምመክረው፣ በቃ ጥንካሬና ለእግዚአብሔር አሳልፎ መስጠት ነው በቃ። መቅደላዊት ፋሲል ትባላለች። በሶሲዮሎጂ ትምህርት ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን አግኝታለች። በባህሪዋ ተጫዋች፣ ቤት አድማቂ፣ ተግባቢ፣ ጠንካራና አካል ጉዳተኝነቷ ከምንም እንደማያግዳት የምታምን አምናም በተግባር እያሳየች ያለች ወጣት ናት። ጓደኞቿም ቤተሰቦቿም ይህን ይመሰክራሉ። የነገው ቀን የሚል መጽሐፍም አሳትማ አስመርቃ ለገበያ አቅርባለች። ቤተሰቦቿ ሲገልጿት ታዲያ ስጦታችን በረከታችን ናት ይላሉ። መቅደላዊትንና ግሩም ቤተሰቧን ተዋውቁልኝ። መቅደላዊት ይባላለሁ። በሶሲዮሎጂ የመጀመሪያ ዲግሪ ያደረገው ከአዲስ አበባ ዩኒቨርሲቲ ማለት ነው። እዚሁ አዲስ አበባ ነው ተወልጄ ያደግኩት። ደግሞ በመጽሐፊ የነገው ቀን የሚል መጽሐፍን ደግሞ አስመርቄያለሁ። ከዛ በሶስተኛ እትም ለማሳተም ደግሞ በዝግጅት ገግኝ አንድ እህት እና አንድ ወንድም አሉ። እነሱም አንዷ በካናዳ ወንድሜ ደግሞ በጓንዳር የሚኖሩት ያተመበትም አተሳሲ ጎርደ ማርያም እና መቀደረ ማነው ቅድስት እንቁ ትባላለች። ቅድስት እንቁ እባላለሁ። የመቅደላዊት እናት ተወልጄ ያደግኩት እዚሁ አዲስ አበባ ነው። ወደ ሽሮ ሜዳ እስካሁን ድረስ እዛ ነበርኩኝ። ወደ ትዳር ስመጣ ነው ወደዚህ የመጣሁት። ፋሲል ወልደ ማርያም እባላለሁ። እኔም ተወልጄ ያደግኩት አዲስ አበባ ነው። የመርካቶ እና የጣሊያን ሰፈር አካባቢ ልጅ ነኝ። ብዙ ጊዜ ያሳለፍኩት ኢትዮጵያ ውስጥ ነው፣ ግን በስራ ምክንያት አሁን ለጊዜው ከኢትዮጵያ ውጭ ዩጋንዳ ውስጥ ነው የምኖረው። በፕሮፌሽን ደረጃ በኤንጂኦ አካባቢ ነው ብዙ አመታት የሰራሁት። ኤንጂኦዎችን በመመስረት በመምራት ከኢትዮጵያ ጀምሮ አሁንም ያለሁበት ድርጅት ኡጋንዳ ላይ እየሰራሁ እገኛለሁ። 27 ዓመት ወደ 27 ሊሆነ አንድ ሁለት ወር ይቀረናል። ትውውቃችን ጥሩ ነበር። እኔ አንድ የመንግስት መስሪያ ቤት ይሰራ ነበር መንገድ ትራንስፖርት እና እሱ የአስመራ እንትን ነበረው ላይሰንስ የመንጃ ፈቃድ እና አንድ ጓደኛውን እኔ አውቀዋለሁ እና በዛ ምክንያት መንጃ ፈቃዱን ለመቀየር ሲመጣ እኔ ነበርኩ ያስተናገድኩት። እንግዲህ ይመስለኛል ከዛ መታየት ጀምሮ እዚህ የደረስ ነው። እንዴት ነበር ጉቦ የሚያስፈልገው? መስተንግዶ ነበር ወይስ? እኔ ዩኒቨርሲቲ እንደጨረስኩ ያኔ አስመራ ፓርት ኦፍ የኢትዮጵያ አካል ነበረች። በዛ ምክንያት አስመራ ተመድቤ ስራ ይዤ እዛ ነው መንጃ ፈቃዴን ያወጣሁት። እዚህ ምነዳ ነበር ግን እዛ ወጣሁ። ከዛ እዚህ ተመልሼ አንድ ሴቭ ዘ ችልድረን የሚባል ድርጅት ገባሁና
መኪና ሰጡኝ። መኪናዬ ማነው መንጃ ፈቃዴ ኤክስፓየር አድርጎ ነበርና ብዙ ጊዜ ተመላለስኩ መንገድ ትራንስፖርት፣ ግን ላገኝ አልቻልኩ፣ ወረፋ ይበዛ ነበር። በኋላ አንድ ጓደኛዬ ነው እኔም አውቃት ልጅ አለች ይባለ ሄድን። ከዛ ሰራችና በደንብ አስተካክላ ጨርሳ ሰጠችን። ምን እናድርግ ስንል ምሳ እንጋብዛት አለኝ። እሱ በቃ የምሳ ግብዣ ጉቦ ሆነ። በዛ ነው ትውውቁ የተጀመረው። አይ በቃ አዲስ አበባ ልጆች አልነበር። እኔ ፖስት ሬን ደቡብ አልጠፋም ነበር ብዙ ጊዜ። እሷም ስትመጣ አንድ ሁለት ያቻት ነበር። ከዛ በቃ በዚሁ ምሳ እንበላን፣ ከዛ ስልክ ተቀያየርን፣ ቀጠለ። በዛ ነው እንግዲህ ሁኔታው የተጀመረው። ከዛ በኋላ ወደ ጋብቻ መራን። ወንድ አምስተኛው ምት ላይ ብዙ ቆይተናል አብረን። ከዛ ወደ ትዳር ሄድን፣ ያው ሰርጉ ምኑ ሲባል። ከዛ ነው እንግዲህ ወደ ህይወት የሚወጣ ነው፣ ወደ ትዳር ህይወት የታይንም ህይወት የተጀመረው እንግዲህ ታሪክ የተጀመረው ጀምሪያንች ጨምሮበት። ብዙ ከቆየም በኋላ በቃ ተግባባ እና ጊዜውም ጥሩ ጊዜ አልነበረም፣ የእንትን ጊዜ ነበር፣ ኤች አይ ቪ የበዛበት ጊዜ እና ሁለታችንም ጊዜው ጥሩ ስላልሆነ እኔም ውስጤ አሰብ በቃ እንደዚህ 4 ዓመት ያህል ቆይተናል፣ ከዚህ በኋላ ወደ ትዳሩ ብንገባ ጥሩ ነው እና እኔም ብዙ ተግባብተናል። ባህሪውም ጥሩ ነው፣ ወድጀዋለሁ። ስለዚህ ለምን አንጋባም ብለን ወሰን እና እኔ ሳንጋባም በፊት ሳንጋባ መጀመሪያ ለትዳር እንዳሰብን እኔ ራሱ እቃ ገዛ ነበር። በቃ ገንዘብ አምጣ፣ ያኔ ኤግዚቢሽን ነበረ እና እቃ ለመግዛት እንትን ገና አልተጋባንም፣ ግን አንዳንድ የሚያስፈልግ ነገር በቃ አንዳንድ ነገር እንግዛ እያልኩ ገዝቻለሁ። ብዙ ነገር ይህን ይመስላል። ቅድስት ጎበዝ ናት። እውነት ለመናገር አዲስ አበባ ተወልዶ ማደግ ትንሽ አስቸጋሪ ነው እንዳደለም። እኔ ደግሞ ቤተሰቦች የመጀመሪያ ልጅ ነኝ። በሙሉ ሄደው ውጪ ብቻ እኔ እናቴና ቤተሰብ ብቻ ነን። እንደ ቤቱ ሞልቃቃ ነበርኩ። አልጋ ላይ ምበላ፣ አልጋ ላይ ምተኛ። ጥሩ ስራ ምኖሮኝ ከቤት ያለው ጠበቃ እናቴ ስር ነበርኩ። አሁን ትልቅ ነበርኩኝ። ከአስመራ እንግዲህ ሄጄ ኖር መጥቼም ግን ማሰብ ጀመረች ቅድስት የትዳር ሁኔታ። አንዳንድ ነገር ስጠይቀኝ ሁሉ ቃ ንግዛ ስ ምን ሊሰራ ነው ምናምን ማለቱም ነበር። ግን በዛው ቀጠልን። ከዛ በኋላ የኔናት ደግሞ ጎበዝ ናት። ይነጋገሩ ነበር ከኋላ የሆነው እናቴ እቃ ስትገዛ ታስቀምጣለች ስቶር ውስጥ ቲቪ ምናምን ምናምንና በቃ ከዛ ቤት ተከራይተን ስንወጣ ሟልታ ነው በቃ ሴቭ ዘ ችልድረንም ደግሞ ሰራተኞች ነበሩ። ምንም እንደሌለን ያልኩ ነበር። ጠረጴዛ ወንበር ተገዝቶ ነው የወጣሁት። እንደዛ ተብሎ ነው ወደ ትዳር የጀመርነው። መቅደላዊትን ስለ ቤተሰቦቿ ባህሪ ንገሪኝ አልኳት። እናቷን አትቆጣም አትጋረፍም፣ ሳቂታ ናት ስትል ገለጸች። አባቷን ፈራ ተባያለች ቁጡ ነው ስትል ነበር የነገረችን። አትገረፈኝ አትገረፍም ማለት ነው። አትገረፍም፣ ሳቂታ ናት፣ ተጫዋች ናት፣ በቃ እንደዛ። አባቴ ደግሞ ቆጣት በብዛት መሰለኝ። አዎ በብዛት ቆጣት። ከዛ በቃ አሪፍ ምክራችሁ መጠቃቄ ደስ ይላሉ፣ ደስ የሚል ልጅ ከተጋባን 1 ዓመት ወይ 10 ወር እንደዚህ ቢሆን 1 ዓመት አካባቢ ነው የመጣው እና እሱ የዛን ጊዜ ይሄ ችግር የመጣው ውጭ ከመሄድ በፊት እኛም በዚያ ነው። እስቲ ጀምሩ። ተጋብተን 1 ዓመት 7 ወር 1 ዓመት እንደቆየን ነው። እሷ አንድ ድርጅት ትሰራ ነበር የሴቭ ዘ ችልድረን ስዊድን የሚባል፣ እኔ ደግሞ ከጓደኞች ጋር አንድ ሎካል ኤንጂ አቋቁመን አዲስ ስራ ጀምረን እያዘጋጀ ነበር። ፎረም ኦን ስትሪት ችልድረን ይባላል፣ ትልቅ ድርጅት ነው። አሁንም እዛ ገብቼ እየሰራው ነበር እና ለስኮላርሽፕ አገኘው እኔ አሜሪካን ለመሄድ እና የማስተርስ ዲግሪ ለመማር ላቃ የዛን ጊዜ 6 ወር 7 ወር እርግዝ ነበረች። ፕላናችን እኛ እዛ ኔ እጅ እዛ ስራ ትምህርት ጀምሬ ከዛ ላሷንና የተወለደችዋን ልጅ ለመውሰድ ነው ሀሳቡና ከዛ ጠሩን። ኮርኔል ዩኒቨርሲቲ የሚባለው በጣም የታወቀ ዩኒቨርሲቲ እንደ ጉብኝት ነገር ነው እንድናየው። ሄድንና ይቼ ተመልሼ እንግሊዝ ሀገር ወንድሞቼ ጋር ቁጭ ብዬ ነው ስደውል 7 ወር ሆኗል። እንግዲህ የዛን ጊዜ ስሄድ ወደ 6 ወር ከምናምን ነበር። እናቴ ጋር ስደውል
እና ተደጋናት ምንም ችግር የለም እናምን አለችና ግን ድምጿ አማረኝም ቢሮ ስደውልም የመጀመሪያዎቹ ሰዎች ደንገት ደንገት ይያሉ እንትን ይሉኛል የዛ ጋጣሚ ለካ early delivery ሆነ ወልዳ ሆስፒታል ናት የሰባት ወር ልጅ ማታይኒ ስትወለድ በኋላ ተጠራጠርኩና እናቴ ጋር ደውዬ እንደገና ምንድነው ይችግር አንነገር አለ ስላት አዎ በቃ እንደዚህ ነው እንደዚህ ነው ያንቺ አንድ ሰራተኛ እሷ አለቃ እንደ ድንገት ስደውልለት ድጋሚ እሷ አላወቀም በሰባት ወር መሆኑ እንኳን ደስ አለህ እንደዚህ ሆነዋል እና ሲኔ መቀደነገጥኩ ያኔ ደሞ አላቀም የሰባት ወር ልጅ ነው የሚባል ነገር እናቴ ጋር ስደውል ነገር ሲ መቀማታውን መጣው በማቀጥለው ፍላይት እዛ እንግዲህ ሆስፒታል ሄድን ያው ሆስፒታል ገባች የማሞቂያ ክፍል ነበር ይሄ early delivery የሚቀመጡበት እዛ አንቱ ላይፍ እንግዲህ ከዛ ለሃርድ ይሆነ ነው የመጣው እየከበደን ህይወታችን እንዲህ በቀላሉ የገባንበት ህይወት እየከበደ ብዙ ችግሮች አይተናል በዛ ጊዜ ውስጥ ታይንዬ ለማሳደግ ቅድስት በተለይ ስራዋን አቆመች ከዛ በኋላ የውጭ ህክምና ለሶስት አመት በመመላለስ ጥቁር አንበሳ ከባድ ነበር ከዛ ጣሊያን ሀገር የሷ ወንድሞች ስላሉ እህቶች ስላሉ እዛ እኔ አድርሻቸው መለሳለሁ እሷ 11 ወር እንግዲህ ተዳሩም ራሱ በቃ ጋፕ ፈጠረ 11 ወር 6 ወር በጠቅላላዎች አድ 2 አመት ቆዩ ከታይኒ ጋር ከተመለሰችም በኋላ ታይኒ ትንሽ ችግር ነበር በጣም ብዙ ኮምፕሊኬሽን ኦፕሬሽኖች ምንሽ ነበሩ ሁለታችንም ወሰን ላለመውለድ ወጥ እና ለ6 አመት ያህል አልወለድንም ከዛ የሷም ጤንነት ጥሩ ነው በተሰብ ሲኖር የሷ እናት ቀጥታኛ ቤት መተው ገቡ እህቶቿ ሰፖርት ሲስተሙ ጥሩ ነው ያ መኖር ነው የታይኒም ህይወት የኛንም ህይወት ማቆየት የቻለው እንጂ ከባድ ነበር ችግሩ እኔም ስኮላርሺፑን ተውኩት ሪዛይን አረኩ ከዛ ነው እንግዲህ ህይወታችን የተጀመረው በእንጭ ጀመረበት ያው ከተወለደስ ጀምሮ እኔም ልጅ ነኝ ብዙ እንትን አይደለም አላውቅም እና እኔ እስከ 7 ወር ድረስ ለኔ ጥሩ ፊሊንግ ነው የሚሰማኝ የጤንነት ስሜት እና ይመስለኛል በዛ ጊዜ እኔ የጓደኛዬ ሰርግ ነበር የሰባት ወር ላይ አካባቢ እና እሷ ጋር ሰርግ ላይ እንደ ነገ ሰርጉ የማታ ጥል እንትን የሚባል ነገር አለ እዛ ላይ እንትን ቀመስ አረኩኝ ብርስ ከዛ በኋላ ነው ሰለሊቱን እያስቸገረኝ መጣ ሱም የለም ሰባት ወር ከ13 ቀን አካባቢ በቃ ከዛ ያ ብዙ ችግሮች ተፈጠሩ እኔ ምንም ብዙ አላውቅም በዛ ሰዓት እና ጥቁር አንበሳ አንዴ ግል ሆስፒታል ነበር እዛ ስላርን ኩሊተር ስለሌለ ወደ ጥቁር አንበሳ ሪፈር አደረጉኝ እዛ አንድ ወር ከ20 ቀን እሷም በሞት ውስጥ በቃ እንትን ሁሉ ላይ ታዘዘበት ጊዜ ነበር ሳጥን ተገዝቶ እሷን ነበር ሳጥን ሁሉ ተገዝቶ ተዘጋጅቶ እኔም ልወጣ ከተባለ በኋላ አንዲት ነርስ ምታግዘኝ ነበር ጥቁር አንበሳ እቺ ልጅ እንትን ነው የምትፈልገው ብዙ ኦክሲጅን ያስፈልጋታል እና ብዙ ጊዜዋን ከሷ ጋር ነበር መታሳለፈው ጥቁር አንበሳ ውስጥ እና በትግል ነው በቃ ኦክሲጅን እየተደረገላት እየተደረገላት ነው እንትን ያረጋችው እና በቲዩብ ነበር ምግብ የምትወስድ ከዛ ግን ጥቁር አንበሳ ብዙ መቆየት ስላልፈለግን በቃ ተነጋገርንና እቤት እናምጣት ብለን ያቺን ነርስ እየመጣች እያገዘች ይሄ ቲዩብ አለ የሚገባ ከዚህ የሚገባ የመጣች ያስተካከላችልን ነበር ምን ሰጣት ምግብ እየተፈጨ ወተትም ምን እየላኩኝ እንደም 3 ወር ድረስ አትሊስት መውሰድ አለባት ስለተባለ ያለኩ በቃ በጣም ብዙ ፈተናዎች ነበሩ ከእግዚአብሔር ጋር እንግዲህ እግዚአብሔር ስለፈቀዳት ያኖራት እንጂ በእኛና በሰው በቃ እኔም ተስፋ ቆርጬ ለመውጣቱ ላይ ተዘጋጅቻለሁ ከጥቁር አንበሳ ግን ወዲያው እንትን ታረጋለች ትነቃለች እነሱም በቃ የተቻለውን ሞክረናል በዚህ ድም የሚደረገው ከዚህ በኋላ የእግዚአብሔር ፈቃድ ብለ እነሱም ተዋት እኔም ግን ያው እናት ሆኜ እዚያው አልወጣም ብዬ ቁጭ ብዬ በቃ በእግዚአብሔር አይ በቃ እግዚአብሔር ስለፈለጋት እንጂ እሷ ነገር ስትወለድም ኪሎዋ ትንሽ ነበረች 1.3 ነበረች በጣም ትንሽዬ ነበረች ስለዚህ ነው ታይን የሚያልናት እንግዲህ እግዚአብሔር ስለፈቀደ እዚህ ያደረሰ እግዚአብሔር ፈቃድ እንስቸጋሪ ነው እንጂ በጣም ብዙ ፈተናዎች ነበሩ ከዛም በኋላ እስከ 7 አመት ድረስ ብዙ ተቸግረናል
ትምህርት ቤት ሁሉ ለማግኘት ለሷ እሷ በጣም ሻርፕ ናት። ታይኒት ማይንዷ ኢማጂን ከመታረጊው በላይ ነው የምታስበው። አንድ ሰው ከሚያስበው 3 4 እጥፍ ቀድማ ነው ነገሮችን የምታስበው። እንዲህ ፊት አይታ ታቃለች ሰው እና 7 አመት ላይ ትምህርት ቤት መግባት አልጋለሁ አለች። በዊልቸር ናት፣ ፊዚዮቴራፒ የተከያደላት ነው። ኢንቴንሲቭ ፊዚዮቴራፒ ነበር የምታከየው። እና የት እናስገባት? በምንወስድበት ኬጂዎች ኪንደርጋርተን በሙሉ ገና ሳያወት ነው መቀበልም ቢሚሉት። በኋላ እንደ ድንገት እድል ነው እንግዲህ አሁንም እዚህ ፋውንታይን ኦፍ ኖሌጅ የሚባል ትምህርት ቤት አለ እዚህ አካባቢ። አንድ ከውጭ መጣ የከፈተች ሰው እሷ ባለቤቷም ዳይሬክተሯም ገና ሳያወት በቃ ደስ አላቸው። እኛ ምንም ችግር የለም አሉ። አንድ ሰው እዛው አሳይን አደረጉላት። እኛ ለሰራተኛው መክፈል ጀመርን። በቃ ገባች። ከኬጂ ፕሪኬጂ ጀምራ እስከ 12 የጨረሰችው እዛው ነው። ፋውንቴን ኦፍ ኖሌጅ ይባላል። ለእሷ ሲባል ራምፕ ሁሉ ይሰራ ነበር። ይሄ መተላለፊያ ለጋሪ መሄጃዋ ባለቤቷ የኔ ልጅ ናት ነው የምትለው። የእናንተ ወለዳችኋት እንጂ የኔ ልጅ ኃላፊነቱ የኔ እስከ እንትን ድረስ ትሰራላታለች። ፍሪ ትምህርት ክላሱ ስትጀምር ክላሱን ግራውንድ ፍሎር ነው የምታስደርግላት። ራምፕ ይሰራል። በቃ ራሷ እንደ ራሷ አድርጋ ሰፖርት አድርጋት ነው። እና ሁለቱም ልጆቻችን እዛ ነው የገቡት። ከዛም በኋላ ተከታትለው በቃ ቤተሰብ ሆነን እኛም እንረዳት ጀመር። መጽሐፍ ከውጭ አስመጣላት ነበር እኔም። እና እንደዛ በቃ ተግባባን በጣም። እና ብዙ ቦታ እድለኛ ናት ታይንዬ። እሷም ጠንካራ ናት። እድሉ ደግሞ ገጠል ለእሷ ብቻ ሳይሆን ለእኛም እድለኛ አደረገችን። ይገርማል። እሷ ከተወለደች ጀምሮ የኔ የስራ ህይወቴ፣ ትዳራችን ህይወት ሁሉ ጥሩ እየሆነ መጣ። ችግሩን ስናልፈው ሁሉ ነገር በሩ ተከፈተ ነው የሚባለው። ህይወታችን በጣም የተስተካከለ መጣና ታይኒ ለእኛም እድላችን ናት። የተማርኩት ትምህርት ቤት ፋውንቴን ኦፍ ኖሌጅ ይባላል። እና እንደ ማንኛውም ተማሪ የተማርኩ እና አስተማሪዎችን በጣም አሪፍ ነበሩ። ጓደኞችን እንደዛ ማለት ጆርናሊዝም ገመማር ተቂቂ ተዘጋጅ የምትማርኩበት ምክንያት ጆርናሊዝም ስለሌለ ነበር። ማለት በአቅራቢያ ስጋ ነበር ነው። ግን መጨረሻ ላይ ወደድኩት። እየተማርኩት እያለ ወደድኩት። ሲጀመር የማታ ነበር ስማር የነበረው አዲስ ኤክስፔሪንስ ነበር። ሲቀጥል ደግሞ በቃ ትምህርት ማንበብ ብቻ ስለሆነ አዲስ ከሂሳብ ይልቁ ማንበብ ደስ ይለኝ። ከሂሳብ ነክ ነገሮች ይልቅ ማንበብ ደስ ይለኝ። ቢመጣ ኢንተርቪው ሳረግ እንዲሁም የሆነ እንትን የማስቸግራቸው ምናምን ይመስገኝ አራጥሮ ምናምን ይላሉ ሰው እንደዛ እያሉ ነበር። ያ ሕክምና በብሬን ላይ ዳሜጅ ነው፣ የኤር ማጠር ነው፣ የአየር እጥረት ሰረብራል ፓልሲ የሚባለው የነርቭ ፕሮብሌም ነው፣ የአየር እጥረት ነው። እና ችግሩ በኋላ ምንድን ሆኖ የተገኘው ቅድስት በምታረግዝበት ጊዜ አንዳንድ ሴቶች ደማቸው ከፍ ይላል፣ አንዳንድ ስኳራቸው ከፍ ይላል። እሷ ስኳራው ከፍ ይላል። ዶክተር እኮ አንድ ፕራይቬት ሆስፒታል የምንከታተለው ዶክተር ጽፎታል እኮ ሌቭል ኦፍ እንትኗ ከፍ ብሏል ከፍ ብሏል ብሎ ግን አልነገረንም። ብዙ ሰው ስለሚያስተናግድ ረስቶታል። እና ያው በሰው እናታችን እናት ናት ፈልጋ ይሄ ጥሩ ዶክተር ነው ብላ እንትን ያለችው እና ምንም ሳይነግረን ነው አለሽ። 7 ወር ላይ ሲደርስ ለካ ሹገሯ ሾት አድርጓል። እዛ ሰርጉ ጋር ሄድኩበት ጋር ያቺ የጠጣኋት ጠጅ እሷ እንትን አድርጋኝ። ከዛ በኋላ ሁለተኛ ልጅ ከ6 ዓመት በኋላ ኢትዮጵያን ስንወልድ የእናቴ ስም ነው የሰጠኋት። ኢትዮጵያ ነው የእናቴ ስም፣ የእሷም ኢትዮጵያ ነው ስሟ። እና እሷን ስንወልድ ኢሚዲየትሊ አንድ ዶክተር እንትን ጋይኒ እንትን እና ሌላ ሹገር የማንየት በስኳር ላይ የሚሰሩ ዶክተሮችን ዶክተር አህመድ እና ዶክተር ሲሳይ ሁለቱን ያዝ ነው። በጣም ጎበዞች፣ በእነሱ ክትትል ነው። ከዛ በኋላ ሁለተኛው እና ሁለቱም እየተከታተሏት ስኳሯ ከፍ ሲል ዝቅ ማድረጊያ እየሰጡ እንትን እያሉ ሁለተኛው ትለች፣ ሶስተኛውም በቃ ከዛ በኋላ ያው ስኳር እንትኑ ቀጠለ። እሷም ላይ ዲያቤቲክ እንትኑ ሆነ። ብዙ ከመቅዲ በኋላ ብዙ መውለድ አልፈለግኩ በቃ፣ ምክንያቱም እሷን የምትጎዳ መሰለኝ። ሌላ ልጅ ቢመጣ እሷን የሚቀንስብኝ መሰለኝ እና ኖ አልኩኝ። ከዛ አንድ ነርስ ነበረች፣
ይሄ እግዚአብሔር ስጦታ ነው እና ሁለታችሁም ማጎዳት የለባችሁ። ከስራ መጣን እኔም መሃል ላይ ተውኩኝ። በቃ እሱም ሲመጣ የቤታችን ሁሉ እንዲህ ነው። እሷን ነው ስናግዝ። እሱም ከስራ ይመጣል። ያው በዚህ አጋጣሚ ጥሩ ባለቤት ነው የሰጠኝ። እንደው ለሌሎቹ በዛው ማስተላልፈው መልእክት፣ ብዙ ጊዜ እንደ አይነት ችግር ሲፈጠር ባሎች የመሸሽ ባህሪ ያላቸው፣ እኛ ግን እኩል ነው። በቃ እኩል እዚህ መሬት ላይ ማታ ኤክሰርሳይዝ እናሰራታል። እሱ ሲመጣ በትርፍ እኔ ቀን ቤት ነኝ፣ ማታ እሱ ነው። እናሰራት ነበር ኤክሰርሳይዝ ያስፈልጋት የነበረ እሱ ነው። ፊዚዮቴራፒ ፊዚዮቴራፒ እድል በቃ እድሉን ብቻ እየገፋ ጥሩ ሆነና ፊዚዮቴራፒን ቀጠርንላት። መሳሪያዎቹን ማምጣት ጀመርን ከውጭ እያስመጣን። በቃ ምልሽ ህይወታችን በሙሉ ገንዘባችን ሪሶርስ በሙሉ እሷ ላይ ሆነ። እሷ ላይ እዚህ ነው። ሌላ ልጅ ለመውለድም ሀሳቡም ስድስት ዓመት ላይ ነው። በቃ ጓደኞቻችን ፑሽ ማድረግ ጀመር። የእኛም ቤተሰቦች እሷም እናት የኔም እናት ሁሉ ምን መሆናችሁ ነው በቃ አሉ። ከዛ የኢትዮጵያ መምጣት ደግሞ ሌላ በር ከፈተ። ከዛ ዮሐንስ ሶስተኛው ልጃችን ተወለደ። አሁን እሱ 16 ዓመቱ ነው። ያው ከመቅድ በኋላ እድሎች መጡ፣ ጥሩ ጥሩ ነገሮች፣ ትዳራችንም ጥሩ ሆነ። ያው ግን በዛ በመሀል ብዙ ቻሌንጆች አሉ። ቀላል አይደለም፣ ብዙ ፈተናዎች ነበር። ለመፈተን ሚኒስትሪ ስትፈተን የነበረው ችግር ፎቅ ላይ መድቧታል። ፎቅ ላይ መውጣት አይቻልም። በቃ ለማስፈተን እሷን ስንወስድ የሚተባበርሽ የለም። አንዴ ለክፍሉ ለብቻዋ ክፍል ይሰጣት ነው ብቻዋን ትፈተን ይላሉ እና ብዙ ትርምሶች ነበሩ። ግን ይታለፋል። ዩኒቨርሲቲ አልፋ ቀን እንድትገባ ስንት ሲመደብ የሚገርም ነው። ሄደና ስናነጋግራቸው በዛ ጊዜ አይ ለአይነ ስውር ነው እንጂ የተፈቀደው አካል ጉዳተኛ ሲባል በዊልቸር ለመሄድ አይደለም አሉን። ብዙ ብቻ ሁልጊዜ አዳዲስ ነገር ዲስከቨር እናደርጋለን በእሷ ምክንያት እና ቻሌንጅም እናደርጋለን። በየሄድንበት ሁሉ እንጨቃጨቃለን፣ ሰዎችን እናሳውቃለን። ግን ወደኋላ አንልም። ሁልጊዜ ዩኒቨርሲቲ በግድ ኢንሲስት አድርገን ነው እንትን ያለው። በኋላ ይሄ ነገር በትልልቅ ሰዎች በኩል ሲመጣባቸው ጉዳዩ ማታ ካስገባናት በኋላ ቀን ትዞር ተባለ። እሷ ደግሞ ጓደኞች ምናምን አግኝታ የማታው ትምህርቱን ወደዋለች። አይ ማታውን ነው መቀጥለው አለች። እሷን ነው ፍላጎት ማሟላት በሚል እና ብዙ ቻሌንጆች ነበሩ በጣም በጣም። እና ዋናው ጥንካሬ፣ ሁለተኛ ደግሞ የሁለታችንም ጥምሽ ለእሷ ትንሽ መስጠት ተቀበል። በቃ ስጦታ ነች፣ እድላችን ናት ብለን እኔም በጣም ደስ ብሎን እንትን ብዬ አይደለም። እኔ ስራዬንም ስተው ከእሷ ጋር በቃ እግዚአብሔር የሰጠኝ ስጦታ። ሌላ ልጆቼ ቢሆን ማሳደግ ይችላል። ለእሷም የበለጠ ጊዜ እስካሁን ድረስ በደስታና በፍቅር አሁን ድረስ ምሽ እኔ አምስት ዓመት ነው ስራ እዛ ጀምሬ ከሄድኩኝ ኡጋንዳ። እሷ ትመላለሳለች። እዚህ ሁለት ወር ሶስት ወር ናት ቅድስት። እንደገና እዛ ደግሞ ሁለት ልጆች ነበሩ እኔ ጋር። ኡጋንዳ ደግሞ የጨንቃትና እዛ ትመጣለች። ሁለት ሶስት ወር እዛ ትቆያለች፣ ደግሞ ሁለት ሶስት ወር እዚህ ትቆያለች። ደግነቱ ግን እንዳልኩሽ የሰፖርት ሲስተሙ የእሷ እህቶች አሉ፣ እናቱ አሉ። አልቃ እዚህ ተሰብስበው ወይ ፋሚሊ መኖሩ ጥሩ ነው እና እሱ ነው በጣም ጠንክረው ይዘዋታል። እና ምንም ችግር የለም። ቤታችን ለእኛም ጥሩ ሆነልን። ስንመጣ መኝታ ቤታችንን ከፍተን እንገባለን። ሌሎች አሁን ውጭ ያሉ ኢትዮጵያኖች ትልቁ ችግራቸው ቤት አከራይተው ይሄዳሉ። መኖሪያው መመለሻው ምንም ጨንቃቸዋል። ለእኛ በታይሚ ምክንያት ቤታችን ሁሉ ክፍት ነው። በጣም እድገት በእድገት ጥሩ ነገር የገጠመን እንጂ ወደ እንትን አልሄድም። እንደዚህ አይነት ልጅ ገጠመን ብለን ወደኋላም አለን። ለእሷ እንድትጠነክር አሁን እሷ እረስተዋለች አካል ጉዳተኛ መሆኗን። አሁን ይህን ሰሞን እንኳን እኔ አልነበርኩም አካል ጉዳተኛ እንትን ሲሆን ሁል ጊዜ ዳቦ እየጋገርን እዚህ ፒያሳ ያለው ማህበር ዳቦ እየጋገርን እንዲሁ ሀሳብ እየሰጠን ምን እያልን ነው የምናሳልፈው። አሁን ግን ያም አልነበርኩም። እንዴት አሳለፍሽው ስላል አንደኛም እንትን ነበረ ወደ ጅጅጋ ነበር የተከበረው የዚህ ዓመቱ ፕላስ ደግሞ እኔ ይገርምሻል አለችኝ። እረስቸዋለሁ አካል ጉዳተኛ መሆኔ ነው ነውኮ የምትለኝ በቀደ አካል ጉዳተኛ መሆን ይረስቸዋለሁ። እና ምንም ያረኩት ነገር የለም። ከጓደኞች ጋር ተደዋወልን እንጂ ምንም ያረኩት ረስቸዋለሁ። ይህን ያህል ናት አካል ጉዳተኛነቷን። ብዙ ሰፖርት ሲስተም እና ከኖርማል ልጅ በላይ ናት። ግን ሁሉ ነገሯ ከሌሎች ከሚሄዱት በላይ ናት። እኔ አካል ጉዳተኞች ዙሪያ ያጠነጠነ ነው እና አካል ጉዳተኞች ከምንም አካል ጉዳተኛ ከምንም ነገር እንደማይገድል የማይገድል ያሳያል።
አስፈራኛ ክፍል እያለሁ መሰገኝ እረፍት ብዙ አትሌቲክ ቡድን ከዛ ለማንቀስ አይዙት ማሙ ብዬ ከዛ ጀመርኩት። ከዛ በኋላ እንደውም ወደ ፊልም ገመን ስክሪፕት ነበር ለመጻፍ ያሰብኩት። ብዙ ሰው ስክሪፕት ሲል ማንም አይልሽም ማንበብ ሻጋግ ምናምን ሲሉ ወደ መጻፍ አጣ ወደ ፊልም መስራት የምፈልገው እንግዲህ በአካል ጉዳተኞች ላይ አዌርነት መስጠት አዌር ማድረግ ፈልጋሉ ማህበረሰቡ። ከዛ ውጪ አካል ጉዳተኞች ላይ ለውጥ በመንገድ መሰለኝ ለውጥ እንዲኖረው ፈልጋሉ። ያሰበችውን የማድረግ ችሎቷ የሚገርም ነው። መጽሐፍ ስትጽፍ መጽሐፍ ፈልጋለሁ ብላ ወሰነች። ሞክር እንግዲያውስ ኖት ያዥ አልኳት። የምትፈልጊውን ነገር ኖት እየጻፍሽ እና ኖት መያዝ ጀመረች። ለካ ትጽፋለች በየጊዜው። መጨረሻ ወታ ስታሳየን የደነገጥነው በቃ ኖት ሰጥቷታል። ስጦታ በቃ እግዚአብሔር ለዚህ ነው ይፈልጋል። እንግዲህ ወደፊትም አንድ ይኸው በእሷ ምክንያት ብዙ ጊዜ እንገናኛለን ከብዙ ሰዎች ጋር በእሷ ምክንያት ከሚመጡ የሚያነጋግሩናሉ ድርጅቶች አለ። በዛ ላይ ለአካል ጉዳተኞች ሴቶች አሁን የመጽሐፏን ሽያጭ ለአካል ጉዳተኞች ሴቶች ሞዴስ የንጽህና መጠበቂያ እየገዛች ትሰጣለች። አሁን እስከማገኝ ድረስ ጨርሰዋለች የመጽሐፉን። ግን እኛ ሼር እናደርግና በእሷ ስም ትሄዳለች ወደ መካኒሳ አሉ ሴቶች ለነሱ የንጽህና መጠበቂያ ለአንዳንዶቹ ትምህርት ቤት መሄድ የማይችሉ አሉ፣ ሽንት መቆጣጠር የማይችሉ ለነሱ ዳይፐር ትገዝቲል ነው ድረስ ትሰጣለች። እኔን ከዛ ድረስ ተጨቅጭቀ የነበርከው እየደወለች አሁን ዩጋንዳ ውስጥ ሎካል ዳይፐር የሚሰሩ አሉ፣ ፓዶችም ንጽህና መጠበቂያቸው ሎካል ይሰራሉ፣ እኛ የምንረዳቸው ፈንድ የምንሰጣቸው እና ወይ ሰው ከዛ አስመጣ እና እዚህ ይልመዱ ኢትዮጵያኖች አሰልጥነልኝ ለእናቶቹ እንደዛ እንዲሰሩ ስትሬን ነበር። እንደ ድንገት አንድ እዚህ ፈንድ የምናደርጋቸው ድርጅቶች አሉ፣ እነሱ ነገሩኛል ለኢትዮጵያ ውስጥ ብለው። ደግሞ እንደ ድንገት ደግሞ ያንን የሚያሰሩ ደግሞ የማውቃቸው ድርጅቶች ናቸው። እዚህ ደብረ ብርሃን ላይ ያለ ድርጅት ነው። አሁን እንደውም ተነጋግሬ ጨርሻለሁ ከዳይሬክተሩ ጋር መጥቶ እንዲያሰለጠኗቸው እና የተወሰኑ እናቶች እንዲሰለጥኑ እና እንዲሰሩና እና ሁልጊዜ አቴንሽኗ አሁን የራሴን ግራጁዌት ካረግኩኝ በቃ የራሴን ድርጅት መክፈት ፈልጋለሁ፣ አንተ እርዳኝ ነው እኔን ጭቅጭቅ። በሴቶች ላይ በአካል ጉዳተኞች ሴቶች ላይ መክፈት ፈልጋለሁ ኤንጂኦ ነገር፣ እነሱ የሚወያዩበት ችግራቸው የሚወያዩበት ሶሉሽን የሚፈጥሩበትን መንገድ ለማድረግ እፈልጋለሁ እያለች ነው። እንግዲህ እስቲ እናያለን። በጣም ደስተኞች ነው በእሷ እግዚአብሔር ስለሰጠች ለበጎ ነው። እና አሁን ይሄ ሁለተኛውን ለመውለድ አንድ ጓደኛ ያለች በጣም እዛ በችግሩ ጊዜ አብራኝ ነበረች። እና እህቶች እዛ ጥቁር አንበሳ አንድ ወር ከሀያ ቀን በጣም ከባድ ጊዜ ነበር። እና እየመጡ አንድ በተራ ነበር እህቶች እያደሩ እየተደበቁ ምን እያሉ እና አንድ ጓደኛዬ የሁላ እህቶችሽ ብዙ ስለሆኑ ለአንቺ አጋዥ የሆኑት ስለዚህ ለዚች ልጅ ወደፊት ልጅ መወለድ አለበት እህት ወይ ወንድም አንቺው እነሱ ስላሉ ነው ተባብራችሁ አንቺን እንደዚህ ሪላክስ እያደረግሽ በጥቁር አንበሳ በተራ ምንም እንትን አልተሰማኝም። ይመጣሉ፣ አንዷ ትሄዳለች፣ አንዷ ትመጣለች፣ ትሄዳለች። ወደ አምስት እህት አለኝ እና ለዚች ልጅ አንድ ሰው ያስፈልጋታል። ስለዚህ መውለድ አለብሽ፣ ምክንያቱም ለወደፊት ሊያግዟት የሚችሉት እህት ወይ ወንድም እሷንም ጓደኛዬና ሳላመሰግናት አላልፍም። ጥሩ ሀሳብ ነበር የሰጠችኝ። ከዛ በኋላ ከስድስት ዓመት በኋላ ሌላም ጓደኛችን አንድ ላይ መክራን በቃ እግዚአብሔር ሰጥቷቸው ለእግዚአብሔር አሳልፋችሁ ስጡ ይችላል፣ ስለዚህ ሌላ ይወለድ ተባለ እና በአንቺ በኩል ችግር የለም ሐኪም አገናኝሻለሁ አለች። በቃ ዶክተሩ ጋርም ሲሄድ በአንቺ በኩል ችግር የለም የጊፍት ነው ሎተሪ ነው ማንም ላይ የሚመጣ ብሎ ከዛ በኋላ ነው ወደ ሁለተኛው ወደ ኢትዮጵያ ይሄድ ነው። ከዛ እሷም ከመጣች በኋላ ጥሩ ጊዜ ነበር፣ ደስ እያላት እሷ እኛም ደስ እያለ ነው። ሁለተኛው ከስድስት ዓመት በኋላ የመጣችው ከዛ በኋላም ጥሩ ነበር፣ ይቀራረባሉ፣ ሶስቱም ይቀራረባሉ። በተለይ ወንዱና ታይኒ በጣም ይቀራረባሉ። ህፃን ሆኖ ሁሉ ሲያናዳት ና ትለዋለች፣ ይመጣና እጁን ትመታዋለች። ተመቶ ነው የሚሄደው እና ያውቃል እንደማትከተሉ እንደማታሳደው። ስትጠራት ይመጣና እጁን ይሰጣታል። ጎትታችሁ አምጡልኝ ትላለች። አሁን ድረስ
የሚገርመው አንድ አይነት ጠባይ ምን ያላችሁ ብዙ ነገራችሁ አንድ አይነት ነው ከወንዱ ጋር ሴቷ ትንሽ ለየት ትላለች እና እሱም ይወዳታል ይደዋወላሉ አሁን እሱ ከኔ ጋር ጋንዳን ያለው እና ተደዋውለው ሲያወሩ ነው በጣም ቅርብ ናቸው ሶስቱም ቅርብ ናቸው ጥሩ ናቸው ታላቅነት እንደሆነች ማክበራት በጣም ነው የሚገባቸው እና ስትቆጣቸው በደንብ አክብራ እንደ ታላቅ አይተዋት እንጂ እንት የጉዳተኛ ነች ብለው ሰላም ያው ጭንቅላቷ እንዳልኩሽ በጣም እግዚአብሔር የሰጣት ነገር ደስ በቃም ያስደስትሽ እንዳካል ጉዳተኛ አይደለች የንት ነው ይላት ይላት ምትጓደኞቿ ሁሉ አሁን እስከከይ ሁሉ እንደዛ ናቸው ይሄ እንደዚህኛም ደሞ እንዳካል ጉዳተኛ ብለን ቤት አለያዝናት እስከምታድግ ድረስ ከአርብ ጀምሮ እንግዲህ እግዚአብሔር ፈቅዶልን ለሰውሉ ነገር ሰጥቶናል ይዘናት ነው መውጣት ነው የምትፈልገው መውጣት ትፈልጋለች እናስዋኛታለን እስከተወሰነ ድሜ ድረስ በተለይ ሶደሬ ብዙ ጊዜ ለሷ ስንል ከአርብ ጀምሮ ያው እንግዲህ ሁሉ ነገር እግዚአብሔር ሰጥቶናል ከአርብ ጀምሮ እንሄዳለን እዛ ያቆናል ክፍል የሚሰጠው ተዋኛለች በቃ ይሄ መቀመጥ ይሄ እንዳካል ጉዳተኛ ሰው ሲሆን አካል ጉዳተኛ እኮ መሆን ኢንጂነር መሆን ይችላል ጋዜጠኛ መሆን ይችላል ስለዚህ ምንም ማለት አይደለም አንዳንድ ሰው ሲል በጣም ነው የምትናደደው ለምንድን ነው እኔ እኮ አካል ጉዳተኛ ማለት ከማንም በላይ ነው እንጂ በታች አይደል እን ጭንቅላቷ በጣም አሳምነዋለች ጎበዝ ናት ደፋርናት ደፋርናት እንደንተን ተሸማቀ አይደለም እንደ አካል ጉዳተኛ ደስ ትብሏት ጠንካራ ነው ሱሱኛን ደሞ ሞር ያጣናከራን ያጣናከራን እኔ አሁን ጣፍቶኛል በቃ አካል ጉዳተኛ እንደሆነ ራስቻ ለናት ስንሄድሉ ቁጭ ብለን ተነጋግረን ነው ኡጋንዳ ስንሄድ እኔ አልሄድም ማለት በቃ እኔ ዩኒቨርሲቲ ጀምራለሁ እዚሁ ጨርሳለሁ እዛ ሂጄ ሁለቴ ጊዜ ሄደች እዛ አየች እንዲሁ ለቫኬሽን ምናምን አይኔ ሀገሬ ነው መፈልጋው አለች ራሷ የምትወስነው እኛም ስፔሱን እንሰጣታለን እንድትወስን እንነግራታለን ኦፕሽኖችን እናስቀምጥላታለን እና እንደዛ አይነት ችግሮች ካሉ አሁን ባለው በቅርብ እንኳን የጦርነቱ እየገፋ ሲመጣ ደውዬ በቃ ወረቀት ልክልሻለሁ ባስቸኳይ ትመጣለሽ ምናምን ስላት ለምን ስንሰማው በጣም ነው ያለቀሰችው በጣም አለቀሰች በቃ ማናገር እስከሚያቀተው ድረስ እስቲ አናግሪያት ይላል ለምንድን ነው እኔም እንደማንኛውም ሰው መሆን አለብኝ እንደ ቤተሰብ እና በቃ መነጋገር አልቻሉ ንገሪው እኔ መምጣት አልፈልግም መቼም አልፈልግም በቃ ይመጣው ለኔ ብቻ አይደለም የሚመጣው ነገር እኔ አገሬን ጥዬ በዚህ ሰዓት አልሄድም በጣም ተወዳለች አገሯ በጣም እና ኡጋንዳም አሁን እኔ መሄድ ትችያለሽ አንቺ እኔ ግን አልሄድም አለችኝ መጀመሪያም ሲወሰን እኔ መሄድ አልፈልግም እዚህ የተማርኩ ነው አንቺ ባልሽ ነው ልጆችሽ አሉ መሄድ ትችያለሽ ኮሚክ ናት ደግሞ በጣም እንዴ እንደምታያት አይደለም በጣም ተጫዋች ናት ጎበዝ ናት ከኔ ጋር እንትነን እንድናገራት አትፈልግም ከፍቅር አላቸው በጣም በጣም ነው የምትወደው በጣም ያኔ ልጅ ሆና እንደተወለደች እሱ ከውጭ እንደመጣ ጥቁር አንበሳ ምንም መንቀት አልቻለች ምንም በቃ ነው ሁሌ ለቅሶ ነው ሁሌ ያዘን ነው እሱ ግን መጥቶ እጇን ይሄ እንደዚህ ያዛት ትዝላ ልጅ ሆና እዛ ጥቁር አንበሳ የሱ ጊዜ ነው ትንሽ እንትን ያደረገችው አይኗን ገለጥ ቀሰቀሰው የመጣ ከዛ በኋላ አሁንም ኃይለኛ እንትን ያላቸው እና እሱ በማይኖር ጊዜው ላይ ኃይለኛ ትኩሳት ሚዛት ድሮ ይዛት ነበር ድሮ እና ነው ሆስፒታል መውሰድ ነው ግን ምንም ነገር የለም የሱ እንትን እስከ 7 አመት ድረስ በጣም ተቸገረ ነበር እስከ 7 ግን ያው ምንም ነገርሽ የለም በጣም ከባድ ነው በጣም ብዙ ፈተናዎች ነበር በጣም በቃ ለእግዚአብሔር አሳልፈን ስንሰጥ እኔ ለሰው መማከረው በቃ ጥንካሬና ለእግዚአብሔር አሳልፎ መስጠት በቃ እኛ እንደዛ ካረግን በኋላ እንደውም አንዴ እኔ ማረሳ እኛ ኦርቶዶክሶች ነን በጣም ትታመማለች እሷና በቀን 3 4 ሆስፒታል ምን ሄድበት ጊዜ አለ ትኩሳቷ መዳኒት ስንሰጣት ከ7 ሰዓት በኋላ ይወርዳል ከዛ በኋላ ደግሞ ተመልሶ ይመጣል እና እሱ ብዙ ጊዜም የለም ብዙ ከሷ አባት ጋር በየጊዜ በየሰዓቱ ሆስፒታል ይዘናት ምን አንድ ጊዜ ግን በቃ እኔ አልሄድም አልኩት ታስታውስ እኔ ሆስፒታል ከዚህ በኋላ አልሄድም ትሙት በቃ ለሷም ተሰቃይታ ነው እኔ ማልሰቃይ ማልሄድም አልኩና የኪዳነ ብረት ቀባ ቅዱስ እዚህ ላይ አረኩላት የእውነቴ ከዛ እኔ ለም ያለንቅልፍ እንደዛ በህይወቴ አሁንም ተኝቼ አላቅም እኔ ጧት የጠበቅኩት የእውነት ሬሳ
እሷ ግን በጣም ፈክታ በቃ ከዚያ ወዲህ ነው ስለሷ ማሰብ የተወኩት። በቃ እግዚአብሔር እንደፈለከው በቃ ዴ አሳተህና ለምን ይፈልከውን አርግ እንጂ እኛም እሷ መሰቃየት የለብን። ምን ከዛ በኋላ ነው ጤናዋ ሁሉ የእውነት የተመለሰው። እና ከዛ አመት በኋላ እኛ ሆስፒታል ምን እስካሁን ድረስ አይቻለቅ። አሁን እንደውም በቅርብ ቀን እኛ የለንም ሆስፒታል ይዘዋት ሄዱ። ይሄ እንትን አለባት የብሮንካይተስ ነገር ብዙ ችግር ነበራት። ትንሽ ንፋስ ሲነካት እንትን አላት የሚያስላት ነገር። አሁን በዚህ በኮሮና ጊዜ ነው እኛ የለንም ይዘዋት ሄዱ። ሳሉ ይሄ ንፋስ ነክቶ ይሄ ጥቅምት ወር አይመቻት እና ዶክተሩ ሁሉ ነገር አይቶ ምን ብሎ ይሄ ሳምባው ላይ ሲታይ ምንም ነገር የለም እንዴት ምናምን ስንለው አሉ። እሱ ምንም እኮ የገረመኝ በጣም ሰርፕራይዝ ይሆንኩ ምንም ነገር የለም ጤነኛ ነች። በፊት ያማት ነበር ከብሪዚንግ ጋር በነበረው ችግር ትልቁ ችግሩ እሱ ነበር። የብሪዚንግ እንትን ነበረባት መተንፈስ አለመቻል። ሳምባው አራት ስትወለድ ትንሽ ስለነበረች ሳምባ ፋንክሽን ማድረግ አልቻለም ነበር። ለዚህ ብዙ ጊዜ በኦክሲጅን የቆየችው ያ ሳምባው ላይ ትንሽ ችግር ፈጥሮ ነበር። እስከ ትልቅ አሁን ጠፋ ጭራሽ ነገር የለም። በጣም የእሷ ነገር ምንም መግለጽ አይቻልም። እግዚአብሔር ፈቅዶ ወዷት እንድትኖር ስለፈለገ አስተማሪ እንድትሆን ይፈለኛም። ከሰው ቀድማ በጣም ራሷን ደግሞ ስትወድ ብታያት ፋስት ቀላል አይደለችም። አንዴ ጣሊያን ሀገር ዛሬ በቃ ወተን ተዝናንተን ዋይን ጠጥተን ሞቅ ብሎ እንገባለን ስንል መሀል ላይ ነው እኔ አመመኝ ገብተሻል ለራሷ እንትን እነ ሰዎች አነ በከታቱ ጥሎ ይሄዱ ይችላሉ ወይ ይጥሉኛል ብላ ስለ አመመኝ ግን ውሸቷን እቤት ስደርስ ምንም እኔ እኮ እንትን ነው ቤት እንድታስገቡኝ ሞቅ ብሎን ስንል ፈራች ገብተሻል መኪና ትፈራ ጥንቁቅ ካሁን ትላንትና ያለ የነዳ ስቆንጣ ከመቼ ወዲህ ነው ደግሞ መሮጥ የጀመርከው? ከኋላ ሆና ነው የሚያደው። አትፍራም እንጂ ቀስ ብላት ቀስ ብላ ሰው እኮ ነው ያለው እዚህ ከኋላ። ያኔ ዩኒቨርሲቲ ሳልጨርስ እና ያለች አንድ ጊዜ ደግሞ ዩኒቨርሲቲን ሳልጨርስ ማን ነገር እንዳታደርሰኝ አምስት ሰው በመኪና አደጋ ሞቱ ሲባል ሼም ነው። ስለዚህ ቀስ እያልክ ንደል። ራሷን በጣም ጠንቃቃ ናት። ጠንቃቃ በጣም የሚገርምሽ አይነት ማንም ሰው አሁን ሁለቱ ዝርክርኮች ናቸው። እሷ ግን ራሷን በመጠበቅ ቤታችን እሷ ከሌለች ደስ አይለን። ጠዋት ሁሉም ጸጥን እሷ ናት ስትስቅ በጣም ደስተኛ ናት። ጠዋት ከአልጋዋ ስትነሳ ወይ እኛ ራሳችን አኩርፈን ወይ ተነጫንጨን ነው የምንነሳው። እሷ ግን አይኗ እንኳ እንደ ሰው አይጨናበስም፣ አይናር የለውም። ብድግ ብላ ቤቱን ታሞቀዋለች። መጮ መሳቅ ቤቱ እሷ ከሌለች ቤት አይደለም። የእውነት በጣም አሟቂ እግዚአብሔር ብቻ ሰጠን ደስ ብሎን ለምክንያቱም ፈተና ደግሞ እግዚአብሔር የሚወደውን ሰው ፈተና ያበዛል። ፈተናው ብዙ ነው አልፈን ግን አሁን በጣም ደስተኞች ነን። በሱ በጣም እድለኞች ነን፣ ደስተኞች ነን። እኛ የእኛ ቤተሰቦች ይገርምሻል እድለኞች ነን በጣም በተለይ በእሷ ቤተሰብ በኩል የቅድስት ቤተሰቦች ይህንን ችግር የእነሱ ቤት አንድ ናቸው። ሁሉም እህትማማቾቹ እናት አንድ ላይ ናቸው እና አንድ ላይ ነው በቃ ሁሉ ነገር ወሰዱት። የራሳችን ችግር ነው ብለው የኔ አባት እናትም እንደዚሁ ሰፖርቱ ያው ብዙ ጊዜ ሴት ቤተሰብ ነው እንትን የሚለው አንድ ላይ ሆነን ነበር። እናንተ ብዙ እኔ እንደዚህ የሚል ከባድ ነበር። ምን ጥያቄ እኔ በተለይ የማረሳቸው ጊዜያቶች የዚህ እንቅልፍ ሌሊት ላይ እንደነገነች ቲዩብ አፍንጫ ውስጥ ገብቶ በአፍንጫ ነው የምጠጣው። ወተት ታልቦ በመርፌ ተስቦ ለሊት እየተነሳ እንሰጠዋለን። በጭቅ ውስጥ በየሁለት ሰዓት ውስጥ እንዳንዴ እንቅልፍ ይወስደኛል። እንደገና ተነስተን እና አንዳንዴ ቲዩቡ ይወጣል እንዲህ ስትል ትነቅለዋለች። ቲዩቡ ከወጣ ደግሞ ነርስ መምጣት አለበት እና ትንሽ በጣም ቢሮ ጧት አንዳንድ ጊዜ እንዲህ እያልኩ ነበር የምሄደው እና ያ ጊዜ በጣም አስቸጋሪ ነበር። በጣም አንዳንድ ቀን መተንፈስ ያቅታታል። አንዳንድ ቀን እና ችግሩን ደግሞ አናውቀው ነበር። ቆይቶ ነው የሚታወቀው አሉ። ምን እንደሆነ አናውቀው ነበር። በኋላ ነው ሰረብረን ፐልሲ መሆኑ ፊዚካል እንትኗን እንደጎዳት ከብሬን ዳሜጅ እንዳደረገ ሞተር ነርቫ እንደተጎዳ ያወቅ ነው በኋላ ላይ ነው። መጀመሪያ ላይ ምንን ምቀ ምልሽ ኖርማል መስሎን ነበረ። እንደዛም ነበር የምናስበው። ነገሮች እየተቀያየሩ ባደገች ቁጥር ነገሮች ችግሮችም እየወጡ ዶክተሮችም ኖቲስ እያደረጉት እየገባቸው ኢንዲኬሽኖቹን ሲያዩ አንዳንድ ነገሮች የእጆቿ አለመንቀሳቀስ ምናምን የሚለው ነገር
ነው ወደዛ የደረስ ነው እንግዲህ አንድ ሁለት አመት ዛሬ ልጀምርና አልተፈውም የየኔናት የልጅ ብዙ ስላሳደገች እድገቶችን ታቃለች እና ሁለት አመት ከመናምን እሷ ብዙ ይዛታለች እንግዲህ ችግር ስለነበር በዚህ ሙቀት ነው ቤት ውስጥ ሰው ብቻ ነው የሚገባው ሌላ ሰው ቤታችን መኝታ ቤት እኔና እናቴ እሱን ራስ ባለቤቴ ነበር ሌላ ሰው ማንንም አይገባም እኛ ማስክ ያረግም በጣም ትንሽ ከመሆኑ አይተነሳ እና እናቴ ያደገች በሄደች ቁጥር እድገቷ አልመጣላት እና እቺ ልጅ ለምን ሆስፒታል አትታይ እና ግሯም እንትን አይደለም እኔም ብዙ አላቅም እና መታየት አለባት ሁለት አመት ከመናምን እድገቷ አልመጣላትም ይሄ ሂደቱ እና ዶክተር ቢያያት ጥሩ ነው በቃ ከዛ ወዲህ ነው ችግር እንዳለና ሆስፒታል እየወሰደናት ስንሄድ ችግሩ የታወቀ ትንሽ እኮ አላወቁም መጀመሪያ ላይ በኋላ ኒውሮ ሰርጀኖች ምኖች የሚቀላል ነገሩ ከንተን ጋር የተያዘውን ስናቅ ስንወስዳት ነው የነገሩን የዛን ጊዜ ነው የገባቸው እና ምንሽ እኛ የኖርማል ሆስፒታል ክትባት ምናምን ነበር ምንወስዳት ክትባቱ ነው እንጂ ሄንትን ፕሮሲጀሩን አናውቅም የድገቱ እና ነበር ነገር ልክ አይደለም ሐኪም ቢያት ይሻላል አለች የዛ ጊዜ ነው ታየ ችግር እንዳላት ታወቀ አይው ችግሩን ለማወቅ እዚህ ያኔ ብሬን እንትን የለም ነው ማሽን እና ውጭ ብትሄድ ብለው አቅሙ ካላሉ እኛም ተነጋገርና ቤተሰብ ስለነበር ይዘናት ሄድ ወደ ጣሊያን ወሰድናት ችግር ነበር እነሱ እኛ እንግዲህ ሄድንበት ጉዳይ ለጭንቅላቱ እድገንት ነው ችግሩ ምን ያህል ደረጃ ነው የሚባለው ለማሳየት ግን ወዲያው ስንትን እንዳለ እንደገባን ሆስፒታል ሌላ ችግር ተፈጠረ ለካ ሌላ ደም ግብ ተበላና ይወጣሉ ለክሴ ይወጣሉ እና እኛ አላወቅ ነው እዛ ግን ልክ ማታ እንደገባን ለሊቱን ሆስፒታል እንትን ስናረጋት ይሄ ቮሚት ስታረግ ደም ምናምን የተቀላቀለበት እና ይሄ ሌላ ችግር ነው እና ይሄን ችግር ሳናድን ወደ ሌላ ውስጥ አንገባ ብለው ያኛው ሲመረመር ይሄ እንትን አካባቢው ቁስል ነው ለካ እና እሱ የእንትን የላትም አልቫልቭ ያለ ጊዜው ስለተወለደች ይሄ እንደ ሸምቀቆ ነገር አለ እሱ የላትም እና እሱ ችግር ነው ተብሎ እንደሱ ህክምና ወደ 6 ወር እሱም ከባድ ነበር በጣም ከባድ ጊዜ እሱ ነበር በጣም ከሞትና ከእንትን ውስጥ ነበር ግን ያው እግዚአብሔር የሚገርመው አንድ ጊዜ ተዝሻ ጣሊያን ሆስፒታል ውስጥ ቁጭ ብለን እኔ ሄድኩት አድርሻቸው ለማለስ ነው ጣሊያን ደረስን አንድ ወር ቆየው ናት መለን ሁሉን ታቀይመ ለማወቅ ጥሩ ነው አንዳንዴ የመሰለን ባንድ ወር ሄደን ጨርሰን ምን መለስ ነበር የመሰለን ስንሄድ ኮምፕሊኬሽኑ ሲያዩስ ኮምፕሊኬሽኑ እየበዛ መጣ ዋላ ላይ መመለስ ነበርብኝ ስራም አለ ከዛ እንዴት ነው እናረጋው ዘም እንግዲህ ኦፕሬሽኑ ደግሞ የተባለው በጣም ኢሚኒቲዋትን ዝቅ ያለ ስለነበረ ለኦፕሬት ማድረግ አልቻለም ከብዳቸው ኢሚኒቲው ከፍ ማለት አለበት አሉ ከዛ እኔ እና እሷ በር ላይ ሆስፒታል ውስጥ ነው አልጋ አንድ ክፍል ነው በድሩም ዘተኝታለች እንግዲህ ምን ነገም ሄዴ ነው እንደት በርጪ ምናን ይልካውራለሁ እንግዲህ ወሰም እንግዲህ ወላፋን ከዚህ በላይ ምን እናድርግ ሞትም ከመጣ እንግዲህ መከበል ያለብን እኔ ያለ መኖሬ ጨንቆኛል ስትለሷ ቀናብላ አረ እኔ አልሞትም ቀናብላ እኮ እኛ ይተኛሽ መስሎናል አልሞትም እኔ እኮ አልሞትም ይም ሞትም እንዴት እንደደነገጥን አንቺ ላንቺ አይደለም እና ያውቃለሁ እኔ ስለኔ ነው ተወርት ለኛ ነች እና እንደገና ይሄ ይሁዱ አልፎ እሱ ደግሞ አልፎ ለክስ ቀጠሮ ስንሄድ ከስድስት ወር በኋላ ይሄ እዚህ ጋር የሚያብጥባት ነገር አለ ዝም ብሎ እና እዚህ ሁሉ ቀን ሆስፒታል እየወሰደን እንትን የሚያደርጉት ነገር አላቸው የሚመጡት ነገር አላቸው እና 3 4 ጊዜ አሁን እዛ ስንሄድ ሊመጣ አልቻለም ምንም ምክንያት ልናሳያት ፈልገን እንዴት ይሁን አሁን በቃ አንተም እዛ ጊዜ ነው እሱም አንተ መጣ እኔ እዛው ቆይ እኛም ትኬት ቆርጠናል ልንመጣ ከሳምንት በኋላ ለሊቱን አታምኝም አበጠ በጣም አበጠ በቃ ቀረንና ይሄንን ማሳየት ጀመር ስለዚህ ማንኛውም ሰው ላይ የሚወጣ ነገር ነው ስለዚህ ብለው እዚህ ጋር አብጣታላት እሱን ኢንፌክሽን ነገር ይዟል አሉ አወጡላት ይሄም እንግዲህ እግዚአብሔር ሲወዳት እዚህ ብትመጣ ነው ያለኝ በቃ ትኬት ቆርጠን ልንመጣ ስንል ለሊቱን ነው ንጸልይ ነው በቃ ይሄ ነገር እዚ እህቶቼም ነው ምን ብለን እንንገር እብጣቱ ሲኖር ነው ተባለ ወዲያው ለሊቱን ሁላ ትኩሳት መጣባት ይሄ ያበጣበት እና እሱም ኦፕሬሽን ብዙ አርጋለች እዚ ላይ ተስተካክለውላታል
ብዙ ቦታ ሆስፒታል በየጊዜ 6 አመቱ ከባድ ነበር። ከዛ ደግሞ ትንሽ ያደገች ስትሄድ ይሄ እንትኗ ነርቭ አያድግ እሷ ያደገች ስትሄድ እና በጣም ተሰቃይ ነበር። ፔን ነበር በአይነኛ ፔን ፔንኪለር እየወሰደች ነው። በቃ ቤት ሁሉ ማታ ሁላችን ተረብሻል። እንቅልፍ የለም ልጆቹም አሉ። ይሄ ነሰውነቷ ሲያድግ ይሄ ነርቭ አያድግ እየተወጠረ መጣ። እየተወጠረ ነው ፔን የሚመጣባት። እሱንም እዛው እንደገና ተመልሰን ሄደን ይሄን አፍረዘሙት ነርቭ። እሱም ጊዜ ስቃይ ነበር በጣም ከባድ። በቃ እሱ የመጨረሻ ከባድ በቃ። ከዛ በኋላ ነው በቃ ከዛ በኋላ ነው ነገሮች ሁሉ ተስተካከለች። ተስተካከለ በቃ ማታ እድገቱ እንትን ሲል ለካ እንዲህ ሲል ያማታል መሰለኝ። በቃ እሷ ማተኛ እኛም ማንተኛ። ፈተናዎች ብዙ አሉ ግን እድለኛ ናት። እድል ነው በቃ በትግስት መቀበል ነው። ለሷ ካሰብን አንድ ነገር ይሆናል። ገንዘቡ ይገኛል ሁሉ ነገር ይሳካል። ምንም እኔ የሚገርመኝ ነገር እሱ ነው። አሁን ለሁለቱ ልጆች ጋር አሳስተይና እሷ ሳሳይ የኢትዮጵያና የጆኒን የዮሐንስን ለሷ ሁሉ ነገር ካሰብነው ገንዘቡ ሁሉም ይሟላል። በቃ እሷ ከመጣች እያደግን ላይፋችን እየተቀየረ ብዙ ነገሮች ትዳራችን ጥሩ ነው ደስተኞች ነን። በቃ ከተቀበልነው በኋላ ስለሷም ይሄ ወደ ኋላ ተመልሰን አናስበው። ጥሩ ጥሩ ነገር መጻፍ ልጻፍ አለች ጻፈች። ከዛ በኋላ ምረቃው ግዜ ራሱ እንዴት ደስተኛ እንደነበር ህይወቷን በቃ አጣጥማ ነው የምታልፋቸው። ደስ የሚልሽ ነገር ሃይ ስኩል ግራጁዌት ስታረክ 8ኛ ክፍል ጨምር በደስታ ከልቧ አርጋው ነው እንደሌላው ሰው እንዲ በቀላሉ ካዥዋል አታረጋው። ሲያማት እንኳን ትምህርት ቤት እንዳትቀር አትናገር። አዎ ትምህርት ቤት መቅረት አትፈልግ። ከጓደኞቿ ጋር ደስተኛ ነች። አሁን ድረስ አላቸው ግሩፕ ያን ጊዜ ልጆችን በእነሱ ድም ያሉ ጥሩ ናቸው። በጣም መተው ቤት ያጫውቷታል። አሁን ደግሞ እንደም ከጨረሱ በኋላ በየሁለት ወር ገናኛሉ እንደማንኛው። ከነሱም ምንም ትዝ አይላቸው። ቀጠሮ እንኳን ሲይዙ ቤት ይያዩ ነው። ምን አይነት ሬስቶራንት ለሷም ይመች ሬስቶራንት ይያሉ ነው ማርከ ሁሉ ነገር። ልጆቹም ይገርምሻል አንድ ቦታ ሰው ይሄ እኮ ለታይኒ ይመቻል ይሄ እኮ አይመችም። በቃ እኩል ነው በሷ ውስጥ ያው እኛ ልጆች አሁን ኢትዮጵያናም ጆኒ አንድ ቦታ ነው ሲባል ለታይኒ ይመቻል ነው መጀመሪያው ጥያቄ። ለሷ እሷ ካል ሄደች በቃ ሁሉ ማይክ ለላ እሷ የሚመች ቦታ ነው የምንሄደው ነው ሁላችን። እስካሁን ድረስ እሷ ልጆቹ እኩል ነው ከሷ እኩል የተለየ ነገር የሚያውቁት ነገር የለም። ለሷ የማይመች ቦታ እነሱም ኢንተረስት የላቸው። አንዳንድ ቦታም ሲካሄድ ኮመንት ይሰጣል እኮ ለአካል ጉዳተኛ አይመችም እንዴት እንደዚህ ያረጋችሁት እነሱ እኮ እንትን ናቸው። በጣም ጎበዝ። አሁን አንድ ኢትዮጵያና ቪክቶሪያ ዩኒቨርሲቲ ነው ያለችው ካናዳ እና እንደውም አሁን አርብ መሄዳችን ነው ተነጎዳ እኔና ቅድስት ወደ ካናዳ። አሁን መቸለታ እንትን ውስጥ ገብታ አይታ ዌብሳይት ውስጥ ካልጋ ሲነሱ እንዳትታቀፍ መሽን ነገር ወደፊት እንዲጣበቃችሁ ሁለታችሁ ናችሁ መሽኑን ከሚገዝ ኦንላይን የሚገዛበትን ይህንን ግዙ ብላ ላከችልን። ከዛ አይታ ፈልገ እንትም እያደገች ነው እና ሰውም እንደ ልብ ስለማይገኝ የእሷ የሁለታችሁ ናት። እንግዲህ እኛ ባናቅም ወደፊት ከእናንተ ጋር ነው። እንግዲህ እሷን ደግሞ እሷ ደግሞ አትፈልገ ነው የሚገርምሽ አትፈልገ። በቃ እኛ ነን እንጂ የምናስባት እሷ ከእኛ ጋር መሆኑ የራሷ ኢንተረስት ጭቅጭቅ ነው። ይህም ቤት ለእኔ ስጡኝና እናንተ ሌላ ቤት እናንተ ሌላ ቤት ትቶ ይሄ ለእኔ ቤት ነው እኔ እናንተን አልፈልጋችሁም እዛ ቤት አለን ሌላ ቦታ እዛ ሂዱ እናንተ ይሄ ቤት የኔ ነው ለእኔ የተሰራው ትላለች። ለነገሩ ስንሰራውም ይህም ቤት ኢንጂነሩን ቁጭ አድርጌ ነግሬው ነው ልጃችን እንደዚህ ነው ችግር አለ። እያንዳንዱ ቤት የምትገባበት መኝታ ቤቷ መኝታ ቤቷ የራሷ ሽንት ቤት ከነ ራሷ እቃ እንዲሆን ብለን ነው በቃ ሁሉ ነገር ለእሷ እንዲመቻ አድርገን ነው። ደረጃ የለውም ምንም ነገር የለውም እንደምታየው ራሷ በዊልቸሩ ነው የምትሄደው የምትዞረው። እግዚአብሔር ሰጠን ሁሉ ነገር ለእሷ ምክንያት አድርገን ምክንያትና ያው በቃ እንግዲህ ምን ቃላት ያጥራል ስለ እሷ ብዙ ይሄ በቃ የእሷ እድል ለእኛን እንደዚህ ሴት ልጅ እድለኛ ነች ይባላል የመጀመሪያ የእውነት በቃ እኛ ምንም ከተቀበልሽው ነገሩ መቀበል በቃ ትልቁ ነገር መቀበል። እንኳን እኛ እሷ ተቀበለዋለች አካል ጉዳተኛ አይደለሁ ሁሉን እየሰራሁኝ ምንም የቀረብኝ ነገር። ስለዚህ እውነት ለመናገር ነው ከብዙ ወጣቶች ኢትዮጵያ ውስጥ ካሉ ማን ነው መጽሐፍ የጻፈ ማን ነው እዚህ ችግር ውስጥ ዩኒቨርሲቲ የጨረሰ ህይወቷ ላይ ሁሉ ጊዜ በየቦታው ቻሌንጅ አሉ ግን አልፈዋለች። ሃይስኩል ላይ የማትሪክ ላይ አሁን እዚህ በዩኒቨርሲቲ ብዙ
የማይመቻቹ ነገሮች አሉ ለአካል ጉዳተኛ። እሱን በሳቅና በደስታ እያሳለፈችው በጣም ተቀብለዋለች። እና ሊሻሻል እያለች የምትለው እንደውም በቃ ለእኔ ሳይሆን ለሌላው። ብዙም የሚመቻች ነገር የለም፣ ግን እሷ በጸጋ እየሳቀች ምን እያለች ያው ፋሚሊውም ብዙ ነው፣ ጓደኞቿም በየቦታው ይገጥማታል፣ ዩኒቨርሲቲም አካባቢውን የማታዎቹ እኛ ሞራላችን ናት። እሷ እዚህ መታ እኛ እናቋርጣለን ብለን እናስብና እሷን ስናስብ እንቀጥላለን። እና ጎበዝ ናት፣ እግዚአብሔር ሰጥቶናል። ግን እንደውም አንድ መስሪያ ቤት አሁን ወደ ኡጋንዳ ከመሄድ በፊት የምሰራበት ፍናይት ኦክ ፋውንዴሽን የሚባል ነበረ እና የእሱን የመጨረሻ ፌርዌል አድርገውልኝ ግብዣ ቤት ነበር ነው ወርዶ አንደኛ ሆቴል ካሌ ከእነሱ አልፎ ያለ ሆቴሎች ነው። እና እኔ ከመኪና ውርጃት ወሬ እያወራሁ ነው፣ ታይኒ አባ ይሄ የሚያንሸራትትህ ነው እንዳትንሸራትት ትለኛለች። እና ብዙ ሰዎች ስለነበሩ እያወራሁ ነው፣ እየገፋኋት ግማሽ ላይ ነው ቸት እንድርግ ወደኋላ የተመለስ ነው ልንወደግ ነበር። እና እንደዚህ ነው የተሰራው። እና ሁልጊዜ የሚያጋጥመን ኤቭሪዌር በሄድንበት ተናግረን ጥሩነቱና ማናጀሮቹን አስጠርተን እኔ ሁሌ በሄድኩበት ቦታ በተለይ ብዙ ጊዜ እኔ ነኝ ማናጀሩን ጥሩ ብለው፣ ይሄ እኮ ለአካል ጉዳተኞችም ጭምር እነሱም ከማንኛውም በላይ ሰዎች ነን ነው ብለው፣ እኔንም ራሴ ነው አድርጌ ነው የምናገር። ከማንኛውም በላይ እኛ መዝናናት አንፈልግም ለአካል ጉዳተኞች። አሁን አንድ ቀን ስትሄጂ እንትኑን ዘግተው ታገኛለሽ፣ መኪና ቆመበት። አንዳንድ ቀን ደግሞ አበባ ያስቀመጡበታል። ይሄ እኮ ስርዓት አለው፣ ክብር ያለው ሰዎች ነን እኛ ከማናቸውም ሰው በላይ። ስለዚህ ይህንን አስተካክሉልን። ክፍለ ከተማ ብትሄጂም አሁን ይህን ሰሞን ቅርብ ጊዜ እንኳን የገጠመኝ አሁን ያለፈው ጊዜ ነው፣ መንጃ እንትኗ ላይሰንሷ ይሄ መታወቂያ ኤክስፓየርድ አደረገ እና በአሻራ ነው ተብሏል እና አሻራ መስጫ ፎቅ ላይ ያለ። እሺ እንዴት እናውጣት? ተሸክማችሁ አውጡ። ይኸውና ፎቶ አለኝ አንስቼ እንትን አስገብቼዋለሁ። እንትኑ ግን በጣም ያስፈልጋት ነበር በሰዓቱ መታወቂያው። አሁን እሱ እንደገና ላይ ተደርሶ ደግሞ አይሰራም፣ መብራት ጠፋ። እንደገና አውርደናት ከዛ ዋናው ጋር ሄደን በኋላ ነው እሱ ትንሽ ተባብሮ አብሮን ሄዶ መንጃ ፈቃዱን የሰጠው እና ይሄ ህጉ አለ እንትኑ ግን የለም። አካል ጉዳተኛ በጣም አስቸጋሪ ማስፈጸም ደንቡ ነው የተጻፈው ሌላ ነው የሚሰራው ቦታ ሌላ ማስፈጸም ላይ ነው ችግሩ። አካል ጉዳተኛነት እንትን ምንም ግንዛቤ ህብረተሰቡም የለው። በመንግስት ደረጃ እንግዲህ ወደፊት ከተስተካከለ ግን በደንብ መሰጠት አለበት። በቃ እንደምን እንደማናችንም መደረግ አለበት ብለን ሀሳቡን የምንሰጠው። ሁልጊዜ እኔም ድርጅቶች ጋር እሰራለሁ ምንደወዳቸው ማለት እንደነች ሻየር ምናምን እንነጋገራለን። መች ከድሮም ጀምሮ እንትን ይሄ ነገር በእኔ በልጅ ምክንያት ሳይሆን ድሮም ጀምሬ ነው የሰራ ነበር እዚህ አካባቢ ውስጥ እና ረዳ ነበር። ሁልጊዜ የሚነሳ ጉዳይ ነው። ሻየር ውስጥ ብዙ አመት ሰርቻለሁ ቆይቼ እንዲሁ ቮለንቲር ቢሆንኩ ሰራ ነበር እና እየተነሳ ያለ ነገር ነው። ችግሩ ምልሽ ህጉ ላይ ያለ ህጉን ማስፈጸም አልቻለም መንግስት። እንደዚህ ይሰሩታል እንደዚህ ይሰሩታል እና ለአካል ጉዳተኞች ያለው እንትን እየተሻለ ነው፣ ግን አሁንም ብዙ ፕራዮሪቲ አይደለም። አሁንም ቅድሚያ የሚሰጠው የሀገር ጉዳይ አይደለም። እንደ ሀገር ጉዳይ ታይቶ ቅድሚያ የሚሰጠው ሲሆን ጊዜውን ጠብቆ ይስተካከላል ብዬ ተስፋ አደርጋለሁ። ግን የህብረተሰቡም የባለስልጣኑም አስተሳሰብ እነሱ እንዴት ደረሱ እዚህ አይነት ነገር ነው። ያ ነገር መቀየር በጣም መቀየር አለበት። ችግሩ ያለበት ሰው ነው። እኔ አሁን አንዳንድ ቢሮ ሄዳለሁ ስብሰባ ሲኖር ጥሩኝ የምልበት ጊዜ አለ። ምክንያቱም ይሄ ችግር የሚገባው ችግሩ ያለበት ሰው። ስለዚህ እኔ እንኳን ትንሽ ግንዛቤ ብሰጥ ስብሰባ ሲኖር እንደው ለሰራተኛው እንኳን ያለብንን ችግር እንናገር። ምንም ከሰው አይቆጥርሽም፣ ግን ደግሞ ከማንም በላይ አካል ጉዳተኛ ነው ብዙውን ስራ ይሰራ ያለ እና እንደ ኖርማል ሰው መታየት አለበት የሚሰራውም ነገር። አሁን ትንሽ ትንሽ ይሻላል፣ በየቦታው ሊፍትም አለ፣ ለውጥ ትንሽ እየታየ ነው። ብዙም ባይሆን ትንሽ አለ። እንግዲህ ደግሞ ጥሩ ይሆናል ብለን እንጠብቃለን፣ እንግዲህ ተስፋ እናደርጋለን። ከእግዚአብሔር ጋር የሀገራችን ሰላም ትሆንና ዋናው እሱ ይቅደምና ከዛ በኋላ እንግዲህ ሁላችንም
ሀሳብ እየሰጠን በሚያስፈልገው ነገር በአካል ጉዳተኛ ዙሪያ እሷ መስራት ፈልጋለሁ ትላለች ወደፊት። በተለይ በእናቶች ላይ እናቶች አሁን ብዙ ቦታ እየተጎዱ ነው፣ በሞራልም በገንዘብም። እና ትልቁ ደግሞ አካል ጉዳተኛ ቤተሰብ ያለው ባሎች ጥለዋቸው ይሄዱና እናቶቹ ብዙ መስራት ሲችሉ ከልጆቹ ጋር ሆነው ይጎዳሉ። እና ማንም ሰው አላያቸው እናቶች። ሁሉ ሰው ድርጅቱ ቢመጣ ለልጅ ግን እነዛ ልጆች የምንይዘው እኛ ነን። እና ለእኛ ነው እንትን ያስፈልገናል፣ ሞራል፣ ይሄ ሀሳብ መለዋወጥ የሚደግፈን ሰው ያስፈልጋል። እነዛ እናቶች ባሎችም እንዳያግዟቸው ጥለዋቸው ሄደዋል። እና ከህብረተሰቡም ጋር እንትን የላቸው እንደገና የአቅም ጉዳይም የላቸው። እና እናቶች በጣም እየተጎዱ ነው። እኔ ከራሴ እኔ እግዚአብሔር ይመስገን ጥሩ ባል ስለገጠመኝ በምንም በገንዘቡም ብዙ እግዚአብሔር እየሰጠን እንሄድ ነው ስለተቀበል እና እኔ በዛ ላይ እንግዲህ ለእናቶች ለማገዝ ደስ ይለኛል። ሀሳብም አለ እናቶች ላይ ነው። እኔ አንዱን መስራት የምፈልገው ወደፊት እንደዚህ አይነት ድርጅት ለታይኒ ለማቋቋም ነው። ስራዬም በዚሁ ላይ ነው። እኔ የምሰራው ስራና አሁን ዩኒቨርሲቲ ጨርሳለች ቮለንቲር እንድታደርግ ሀሳብ እየሰጠዋት ነው። ቼሻየር ሰርቪስ ውስጥ እዚህ ያለ መስሪያ ቤት ከአካል ጉዳተኛ ጋር ይሰራል። እዛ ሄዳ እንድትሰራ እፈልጋለሁ። ዳይሬክተሩም አውቀዋለሁ፣ ጓደኛዬ ነው፣ አነጋግሬዋለሁ። አትሊስት ግማሽ ቀን እየዋለች እንድትመጣ እና አይዲያውም እንዲገባት አሰራር ምን እንደሆነ ወደፊት ከተከፈተ እሱ ኃላፊ ሆና የምትሰራው ከሆነ እንግዲህ በዛ በዛ እንደው መጽሐፏን በእንግሊዝኛ አስተርጉሜ አሁን ልልክ ነው ወደ ውጭ እና ብዙ ድርጅቶች አውቃለሁ፣ የፕራይቬት ፋውንዴሽኖች ፈንድ የሚሰጡ እነሱ ጋር እንግዲህ ተስፋ አደርጋለሁ ወደፊት አንድ ሁለት ሶስት ዓመት በኋላ ትንሽ ኤክስፒሪየንሱ እና ኖሌጅ ሰፋ ሲል እንደዛ አይነት ድርጅት ለእሷ ለመክፈት እንግዲህ ይሳካል ብዬ ተስፋ ማድረግ እድለኛ ስለሆነች ለወጣት አካል ጉዳተኞች የምትሰራበት ድርጅትን ለመቋቋም እያሰብን እንግዲህ አይ ቲንክ ትልቁ ነገር እኔ መናገር የምፈልገው በዚህ በአካል ጉዳተኞች ቤተሰቦች ላይ ቅድስትም አንስተዋለች፣ እናቶች ብዙ ችግር ውስጥ ይገባሉ። በጣም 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 እኛ ወንዶች ሁልጊዜ ከላይ ከላይ ነን። ቤት ውስጥም ብንገባ ገንዘቡን እንሰጣለን ወይም እንላለን። የምናየው ይሄ ሱፐርፊሻል የሆኑ ከላይ ያለውን ነገር ነው። እና ዴብዝ ያለውን ነገር ስትመለከች እናቶች ላይ ነው ሁሉ ችግር ያለው። ከምግብ ማብሰል ጀምሮ፣ ልጅን ከመያዝ ጀምሮ፣ ንጽህና ከመጠበቅ ጀምሮ ሁሉ ነገር እናቶች ላይ ነው የሚሆኑ። እና እናቶች ለኖርማል ልጆችም እናቶች ናቸው። ኖረ ነው ስቃዩን የሚከፍሉት ደስታን ሸክሙን የሚሸከሙት። እንደዚህ ደግሞ ተደራራቢ ችግር ሲመጣ የእናቶች የሚመጣው ችግር ይጨምራል። አሁን ቅድስት እንዳለችው ትልቁ ስራ እሱ መሆን አለበት፣ እናቶች ላይ መሰራት አለበት። እንዳልኩሽኛ ወደፊት አሁን እድሉ አጋጥሞን ምንከፍት ከሆነ አካል ጉዳተኛ ልጆችና እናቶችን ጭምር ፋይናንሻልም ቢሆን ስፔስ በመስጠት ቁጭ ብሎ ማውራት ቀላል ነገር አይደለም። ተሰብስበው እናቶች ችግራቸውን ሼር በሚያደርጉበት ጊዜ እህ ብሎ መደማመጥ መቻል ራሱ እኮ ብዙ ለውጥ እንትን ይመጣል፣ ይቀንሰዋል ችግሩ። እና እንደዚ አይነት ስፔሶች መክፈት ከዛ ደግሞ በሚቻል መንገድ ደግሞ ትንንሽ ስልጠናዎችንም የሞደርን የሆኑ ስልጠናዎችን አግኝተው በትንንሽ ነገሮች ለውጥ የሚያመጡበት ህይወታቸው ላይ ትንሽ ገቢ የሚጨምሩበት መንገድ መፈለግ እንግዲህ ከሀገሪቷ ሁኔታ አንጻር ምልሽ ሀብታም አናደርጋቸውም፣ ግን ራሳቸውን ችሎ መኖር የሚችሉበት ሁኔታ ውስጥ መክተት ትልቅ ሀሳብ ነው። እና ሁልጊዜ እናቶች ላይ መተኮር አለበት ሁልጊዜ የምንለው ነገር ነው። እኔ ከስራዬም አንጻር ነው አሁን የምሰራው እንደዚ አይነት አካባቢ ስለሆነ የምረዳቸው ድርጅቶች እንደዚ አይነት ድርጅት ላይ የሚሰሩ ስለሆነ እናየዋለን ትንሽ ለውጥ ምን ያህል በቤተሰብ ላይ ለውጥ እንደሚያመጣ እናቶች ላይ የሚሰራ ስራ እና እንደዛ ያን ላይት መሆን አለበት። እና አባቶችም ይህንን ቢያስቡ ጥሩ ነው። አካል ጉዳተኛ ያለበት ቤተሰብ ውስጥ አባት ኃላፊነቱን መደገፍ፣ ሚስቱን መደገፍ መቻል አለበት የሚለውን ሀሳብ ነው ማስተላለፍ የምፈልገው። ስጥልን